ሰላም ጤና ይስጥልን ውድ ተመልካቾቻችን ከኢትዮጵያ ዜና አገልግሎት የግንቦት 5 ቀን 2012 ዓ.ም ምረት የኦንላይን ዜናዎችን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን በኢትዮጵያ ተጨማሪ 2 ሰዎች በኮሮና ቫይረስ ሲያዙ 2 ሰዎች ደግሞ አገገሙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ ተከፈተ። ሲንጋፖር ለ323 ሺህ ውጭ አገር ሰራተኞች የኮሮና ቫይረስ ምርመራ ለታደርግ ነው። ከዜናዎቹ ጋር አንዱን ሰው ሽፈራው ነኝ። ወደ ዝርዝሩ እናልፋለን። በኢትዮጵያ ተጨማሪ 2 ሰዎች በኮሮና ቫይረስ ሲያዙ 2 ሰዎች ደግሞ አገገሙ። ባለፉት 24 ሰዓታት በሀገሪቱ ለ2650 ሰዎች የላብራቶሪ ምርመራ ተደርጎ 2 ሰዎች በቫይረሱ መያዛቸውን የጤና ሚኒስቴር አስታውቋል። ሁለቱ ተጠቂዎች የውጭ ሀገር የጉዞ ታሪክ ያላቸው ሲሆኑ አንደኛው የትግራይ ክልል ነዋሪና የድንበር ተሻጋሪ አሽከርካሪ፣ ሌላኛው ደግሞ ከጅጅጋ ለይቶ ማቆያ መሆኑ ተነግሯል። በአጠቃላይ በኢትዮጵያ በቫይረሱ የተጠቁ ሰዎች ቁጥር ወደ 263 ከፍ ብሏል። እንደ ጤና ጥበቃ ሚኒስቴር መረጃ ተጨማሪ 2 ሰዎች ከበሽታ ያገገሙ ሲሆን በአጠቃላይ ያገገሙት ታማሚዎች 108 ደርሰዋል። በአገሪቱ የዜና እስከተጠናቀረበት ጊዜ ድረስ በአጠቃላይ ለ41698 ሰዎች የላብራቶሪ ምርመራ ተደርጓል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ2012 ዓመተ ምሕረት የርክበ ካህናት ምልዓተ ጉባኤ ዛሬ ተከፍቷል። በጉባኤው መክፈቻ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ ባስተላለፉት መልእክት ምእመኑ የኮሮና ቫይረስ ወረርሽኝ ሊያስከትል የሚችለውን ቀውስ ለመከላከል መተባበርና መደማመጥ እንዳለበት አሳስበዋል። ቫይረሱ በተለይም ሀገሪቱ በተለያየ ችግር ባለችበት ወቅት የተከሰተ በመሆኑ ችግሩን ለመፍታት ምእመኑ ከሃይማኖት አባቶችና ከመንግስት የሚመጣውን ምክረ ሐሳብ በአግባቡ በማዳመጥና በመተግበር ችግሩን መከላከል እንደሚገባም ጠቁመዋል። ህዝባችን በወሳጣዊ እና አካባቢያዊ የአስተሳሰብ ልዩነት ምክንያት ብዙ ውጣ ውረድ ባለበት ወቅት ተጨማሪ ሸክም ሆኖ የመጣብንን የኮሮና ቫይረስ በሽታ በአጭር ታጥቀን ህዝቡን በማስተማር በጸሎትም በመትጋት ክፉን ቀን በሰላም እንድናሸጋግረው ጠንክረን መስራት አለብን። እስካሁን ድረስ ቤተክርስቲያናችን ሌሎች አብያተ እምነት መንግስትና ህዝብ እንደዚሁም የተለያዩ የሚዲያ አውታሮች በጋራ ሆነው በሰሩት ስራ ቢያንስ የወረርሽኙ በሽታ የከፋ አደጋ እንዳያደርስ በመከላከላቸው በዚህ አጋጣሚ ሳናመሰግን አናልፍም። ለወደፊቱም በዚሁ እንዲቀጥል በጋራ እየተባበሩ መስራቱን ማጠናከር ይገባል። የሃይማኖት አባቶችም ከጾምና ከጸሎት ባሻገር በህብረተሰቡ ዘንድ የማስተማርና የማስታረቅ ተግባርን በማከናወን አገርና ህዝብን ከፈተና መታደግ እንዳለባቸው አስገንዝበዋል። አሁን ላይ የተከሰተውን ፈተና ማለፍ የሚቻለው በአንድነትና በመተባበርና ያሉት ብፁዕነታቸው በተለይም የሃይማኖት አባቶች እዚህ ላይ አተኩረው ሊሰሩ እንደሚገባም ተናግረዋል። መንግስትና የፖለቲካ ፓርቲዎችም እግዚአብሔርና ታሪክ የጣለባቸውን አደራ በተግባር በማሳየት ህዝቡን ከዚህ ክፉ በሽታ ለመታደግ መተባበር አለባቸው ብለዋል። ሁላችንም እንደምናየውና እንደምንገነዘበው በሀገራችን እየተከሰቱ ያሉት የተፈጥሮና ሰው ሰራሽ ችግሮች ሁሉ መንግስትና የፖለቲካ ተፎካካሪ ፓርቲዎች እግዚአብሔርና ታሪክ የጣለባችሁን አደራ በላቀ አስተውሎት ነገሩን በማጤን ሀገርና ህዝብን በሰላም በጤናና በአንድነት የማሻገር ከፍተኛ ኃላፊነት በእጃችሁ እንዳለ ተገንዝባችሁ ይህን
ህዝብና ሀገር ወደ ተሻለ አስተማማኝ ሰላም ጤንነትና እድገት በፍቅርና በአንድነት ሆናችሁ እንድታሸጋግሩት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አደራ ትላችኋለች። ይህ ወቅት ለአገሪቱም ይሁን ለቤተክርስቲያኒቱ ከባድ ፈተና መሆኑን ያነሱት ብፁዕ ቅዱስ አቡነ ማቲያስ በትናንት አስተሳሰብ ችግሩን መፍታት አይቻልም ብለዋል። ዛሬ ተሰበሰብነው ሊቃነ ጳጳሳትም የህዝብና የእግዚአብሔር እረኞች ሆነን ምእመኑን በሁለንተናዊ ህይወቱ ከፈተና መታደግ እንደሚገባም ገልጸዋል። በኢኮኖሚና በሰላም እጦት የሚጎዳውን ድሃው ንብረተሰብ ልንደግፈው ይገባልም ነው ያሉት። የዛሬው ምልአተ ጉባኤም በወቅታዊ የአገሪቱና የቤተክርስቲያን ጉዳይ ተወያይቶ ወደ ተጨባጭ ስራ የሚገባ መሆኑን ጠቁመዋል። ቤተክርስቲያኗና ቅዱስ ሲኖዶስ ሁልጊዜም ከህዝቡ ጎን የሚቆሙ መሆናቸውንም አረጋግጠዋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ምንጊዜም ከህዝቡ ጎን መሆኑን እየገለጸ የ2012 ዓመተ ምህረት የረክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ዕለት መከፈቱን እናበስራለን። ሲንጋፖር ለ323000 የውጭ ሀገር ሰራተኞች የኮሮና ቫይረስ ምርመራ ልታደርግ ነው። የሀገሪቱ የልማት ሚኒስቴር ላውረንስ ዎንግ እንዳሉት ምርመራው በኩባንያዎች የሰራተኞች የጋራ መኝታ ክፍሎች ቤት ለቤት በመሄድ እየተከናወነ ነው። በዚህም በወረርሽኙ ምክንያት በር ዘግተው የሚገኙ 323000 ሰራተኞች ወደ ስራ ከመመለሳቸው በፊት ከቫይረሱ ነጻ መሆን አለመሆናቸውን ለማወቅ እየተሰራ መሆኑን ሚኒስትሩ ተናግረዋል። እንደ ስትሬት ታይምስ ዘገባ ከሆነ የጤና ተቋማቱ በየቀኑ 3000 ሰራተኞችን እየመረመሩ ሲሆን እስካሁን ከ32000 በላይ ሰራተኞች ተመርምረዋል። እስከ ሐምሌ ሁሉንም ሰራተኞች ለመመርመር ተቋማቱ በየቀኑ የሚያደርጉትን የምርመራ ቁጥር እንደሚጨምሩ ተጠቁሟል። በሌላ ዜና ህንድ በኮሮና ምክንያት ቀውስ የተደቀነበትን ኢኮኖሚዋን ለመታደግ 20 ትሪሊዮን ሩፒ ወይም 264 ቢሊዮን የአሜሪካን ዶላር የበጀት ማዕቀፍ ይፋ አደረገች። ይህ በጀት በተለይ አርሶ አደሮችንና አነስተኛ የንግድ አንቀሳቃሾችን እንደሚታደግ ጠቅላይ ሚኒስትር ናሬንድራ ሞዲ መናገራቸውን ቢቢሲ ዘግቧል። ከኢትዮጵያ ዜና አገልግሎት ለዕለቱ የነበሩ ዜናዎች ይህን ይመስላሉ። መልካም ጊዜ።